ከፍተኛ የኢኮኖሚ አቅም ያላቸው ዜጎች መኖሪያ የሆነው የቦሌ ክፍለ ከተማ በዚያን ወሃል ደግሞ ኑራቸው ከጆዳፍ የሆኑ ዜጎችን አክፎ የያዘ ክፍለ ከተማ ጭምር እንደሆነ ይነገራል። በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን በማህበራዊና በኢኮኖሚው ዘርፉ እኩል ተጠቃሚ ለማድረግ የሚያስችሉ የሰው ተኮር ፕሮጀክቶችን እውን በማድረጉ ባለፉት ጊዜያት ውጤቶች ተመዝግበዋል። ክፍለ ከተማው ይህንንም ለማጠናከር ባለሀብቱንና ማህበረሰቡን በማስተባበር በሶስተኛው ዙር የዘጠና ቀናት የሰው ተኮር መርሃ ግብር 5 ፕሮጀክቶችን በተለያዩ አካባቢዎች በይፋ አስጀምሯል። ፕሮጀክቶቹ አይሲቲ አቃቂ ወንዝ መንገድ አካፋይ እንዲሁም ከአምቼ ወደ ኢምፔሪያል መንገድ ዳርቻን የማስዋብ ስራ፣ የስፖርት ማዘውተሪያና መዝናኛ ማዕከል፣ ባለ 4 ወለልና ባለ 11 የመኖሪያ ህንጻ ግንባታን ያጠቃለለ ነው። ከተጀመሩ ፕሮጀክቶች ውስጥ ማህበረሰቡ በተደጋጋሚ የተጠቃሚነት ጥያቄን ሲያነሳባቸው የቆዩ ሲሆኑ አሁን የተጀመረው መርሃ ግብር ይህንን በዘላቂነት ለመፍታት የሚያግዝ እንደሆነ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሃይሽ ፈራው ተናግረዋል። ቶቶኮር የሆነ ፕሮጀክቶቻችን የቤት ፍላጎት ይታወቃል። አቅርቦትና ፍላጎቱ ከተማ አስተዳደሩ እንደ ክፍለ ከተማም እየሰራን ያለነው ችግሮች ይሄን ለመቅረፍ ዘፋፊ ስራዎች አሉ። ዛሬም G+4ዎች በባለ ሀብቶች የተጀመረ ፕሮጀክት ነው። ወደ 92 ሚሊዮን ብር የሚፈጅ ነው። ዛሬ እዚህ ላይ ደግሞ ወረዳ 2 ላይ G+11 በኦቪጅ ባለቤት የሚሰራ ደረጃውን በጠበቀ በተለይም ለረጅም ጊዜ ህዝብም ሲጠብቅ ሲጠይቅ የነበረው እዚህ አካባቢ ሰፈሩንም ሞዴል ማድረግ መቻል አለብን ብለን ታሳቢ አድርገን ዛሬ በ90 ቀን ያስጀመርነው መርሃ ግብር ነው። ፕሮጀክቱ ከ416 ሚሊዮን ብር በላይ በጀት የተያዘለት ሲሆን በ3 ወራት ውስጥ ጥራቱን በጠበቀ መልኩ ተጠናቆ አገልግሎት እንዲሰጥ በክፍለ ከተማው በኩል ድጋፍና ክትትሉ ተጠናክሮ እንደሚቀጥልም ገልጸዋል። ይሄ ፕሮጀክት በአጠቃላይ ወደ 416 ሚሊዮን ብር በላይ የሚፈጅ ፕሮጀክት ነው። ይሄም ፕሮጀክት ስናስጀምር ለየት የሚያደርገው አንድም የመንግስት በጀት የለበትም። የተለያዩ ባለሀብቶችን በማቀናጀትና በማደራጀት ዛሬ በራሳቸው ፍላጎት ማንም ሳያስገድዳቸው የዜግነት ግዴታችንን መወጣት መቻል አለብን ብለው በዚህ መልኩ ተሳታፊ አድርገው ያስጀመርነው ፕሮጀክት ነው። ይሄ ፕሮጀክት በጥራትም ቶሎ ከማለቅም አኳያ ባግባቡ ተጠናቆ ለህዝብ ክፍት እንዲሆን በ90 ቀን ውስጥ ያዝነው ፕሮጀክት ነው። በ3 ወር ውስጥ ሁሉም ፕሮጀክቶች የሚጠናቀቁ ናቸው ማለት ነው። ከተማ አስተዳደሩ የዜጎችን ማህበራዊና ኢኮኖሚያዊ ፍላጎቶችን ከመፍታት በዘለለ ከተማዋ የሚመጥናትን ፕሮጀክቶችን በየደረጃው ነድፎ እየሰራ እንደሚገኝ የሚናገሩት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት ኃላፊ አቶ ጥላሁን ወርቁ ናቸው። አዲስ አበባ ደረጃ በአሁን ሰዓት ብቻ ላይቭ ኮንትራክት ያላቸው ከ76 ቢሊዮን ብር በላይ ፕሮጀክቶች አሉ። የከተማ አስተዳደሩ ከሚበጅተው በጀት ከ60% በላይ ለካፒታል ፕሮጀክት ለህዝብ ቀጥታ ጥቅም የሚውሉ ፕሮጀክቶች ላይ እንዲውሉ አድርጎ ነው የሚሰራው። ይሄንንም በመደበኛ ፕሮግራም ስለማንችል በመደበኛ ፕሮግራም ብቻ ታቅዶ ይሄን ማሳካት ስለማይቻል የአመት እቅድን በ90 ቀናት የመፈጸም በመፍጠርና በመፍጠን የብልጽግና ሐሳቤ ነው እየተጋና ያለ ነው። ባለ 4ና ባለ 11 የመኖሪያ ህንጻዎችን በተባለለት ጊዜ በማጠናቀቅ የዜግነት ግዴታቸውን ለመወጣት መዘጋጀታቸውን ቤቶቹን የሚገነቡ ባለሀብቶቹ ተናግረዋል። መስተዳደሩ እድሉ ስለሰጠንም እጅግ አርገን እናመሰግናለን። ይሄ እንዲህ አይነት እድል ማግኘት መታደል ነው፣ መከበርም ነው። በተባለው ጊዜ የተባለውን ቤት በተባለው ብንችል ከዛ ባለፈ ካልሆነ በጊዜው ሰርተን ለማስረገብ በዚህ አጋጣሚ ቃል እንገባለን። እኛም ከንግድ ዓላማ በላይ ሆነን ከመንግስታችን ጋር ተሰልፈን ይሄንን የልማት ስራ መስራት ላይ ያለነው። ይሄን ፕሮጀክት ዛሬ ቃል የገባንበት ፕሮጀክት እንደተባለው በ3 ወር አጠናቀን አሳምረን እናስመርቃለን። ምንም ጥያቄ የለውም። ልባችን ውስጥ ያለው ከዛ በላይ ነው። ከዚህ በላይ መስራት እንፈልጋለን።